ተግባራዊ የማሽከርከር ቀደም ተከተልና ቴክኒካዊ ስራዎች በአጠቃላይ በሶስት ዋና ዋና ክፍሎች ይከፈላሉ። እነርሱም አሽከርካሪዎች ጋቢና ከመግባታቸው በፊት የሚሰሯቸው የቴክኒክ ስራዎች፣ አሽከርካሪዎች ጋቢና ከገቡ በኋላ የሚሰሯቸው የቴክኒክ ስራዎች፣ አሽከርካሪዎች ተሽከርካሪውን ለማንቀሳቀስ ወይም ጉዞ ለመጀመር ሲፈልጉ የሚሰሯቸው የቴክኒክ ስራዎች ናቸው። በመቀጠልም እያንዳንዱን የቴክኒክ ስራዎች ባጭሩ ለመዳሰስ እንሞክራለን። አሽከርካሪዎች ጋቢና ከመግባታቸው በፊት የተሽከርካሪውን ደህንነት ለማረጋገጥ የሚከተሉትን መሳሪያዎች መፈተሽ ይገባቸዋል። የሚንጠባጠብ ነገር ካለ ማየት፣ የጎማዎች የአየር መጠን ትክክል መሆኑን ማረጋገጥ፣ የጎማዎች ጥርስ መበላትና አለመበላቱን ማረጋገጥ፣ የጎማ ማሰሪያ ብሎኖች የጠበቁ መሆናቸውን ማረጋገጥ። የሞተር ዘይት መጠኑን ማረጋገጥ፣ ተሽከርካሪው ቀጥ ባለ ደልዳላ ቦታ ላይ መቆሙን ማረጋገጥ፣ ከሞተር አካባቢ ላይ የዘይት ፍሳሽ አለመኖሩን ማረጋገጥ፣ ንጹህ ጨርቅ ወይም ስትራቹ ማዘጋጀት፣ ኩፈን መክፈትና በትክክል በማስደገፍ ወይም ስታንድ በማድረግ ወይም በስፕሪንግ መቆሙን ማረጋገጥ፣ ዲፕስቲክ ወይንም ሌቪሎ ከሞተሩ ስቦ በማውጣት በንጹህ ጨርቅ ይዞት የመጣውን ዘይት መጥረግ፣ ዲፕስቲኩን ወይም የዘይት መለኪያውን በድጋሚ ሞተሩ ውስጥ መክተትና አውጥቶ ዘይት የነካውን ጫፍ ወደ ላይ ቀና ሳያደርጉ የዘይት መጠን ጠቋሚ መመልከት፣ የዘይቱን ውፍረት ቅጥነትና መቆሸሹን መመልከት፣ በመዳሰስም ትክክለኝነቱን ማረጋገጥ፣ የዘይቱ መጠን ካነሰ መሙላት፣ ከወፈረ ከቀጠነና ከቆሸሸ መቀየር፣ በቂ ንጹህና ተገቢ ውፍረትን የጠበቀ ዘይት መጠቀምና የመሳሰሉትን ዝግጅት ማድረግ። የራዲያተር የውሃ መጠኑን ማረጋገጥ፣ የራዲያተር ክዳን በአግባቡ መከፈትና የክዳኑን ስፕሪንግ መስራት አለመስራቱን መመልከት ወይም መፈተሽ፣ የራዲያተር ውሃ መጠንና አለመቆሸሹን ማየትና መፈተሽ፣ በራዲያተር በኤክስፓንሽን ታንከር ውሃ ውስጥ ጸረ ዝገት ኬሚካል መደባለቁን ማየት፣ የራዲያተርና በኤክስፓንሽን ታንከር ውሃ የጎደለ ከሆነ አይድሊንግ ስፒድ ወይም በሚኒሙ እየሰራ መሙላት፣ ራዲያተር ውስጥ ምንም ወይም በቂ ውሃ ከሌለ መሙላትና እንደገና ሞተር አስነስቶ በሚኒሙ እየሰራ መሙላት፣ የሰርቫትዮ ክዳን በትክክል መገጠሙን ማረጋገጥ፣ የባትሪ ውሃ መጠን ማየት፣ የሚያፈስ ወይንም የሚንጠባጠብ ነገር ካለ ማየት፣ የተሽከርካሪው መሪ በዘይት የሚታገስ ከሆነ የዘይት መጠኑን ማየት፣ ዝናብ መጥረጊያዎች መኖራቸውን ማየት፣ የፊትና የኋላ መብራቶችና ስፖኪዎች ያልተሰበሩ መሆናቸውን ማየት፣ የተሽከርካሪ ፍሬን የሚሰራ በዘይት ከሆነ መጠኑን ማረጋገጥ፣ ስፖርት ጎማ፣ አንጸባራቂ ምልክት፣ የእሳት አደጋ መከላከያ መሳሪያ፣ የተለያዩ መፍቻዎችንና ለተሽከርካሪው ሊጠቅሙ የሚችሉ የተለያዩ ቡሎኖች መያዝ መቻላቸውን ማረጋገጥ። አሽከርካሪዎች ጋቢና ገብተው እንቅስቃሴ ከመጀመራቸው በፊት የሚከተሉትን ስራዎች በቅደም ተከተል ማከናወን ይኖርባቸዋል። ጋቢና ከገቡ በኋላ በሩ በትክክል መዘጋቱን ማረጋገጥ፣ የመቀመጫ ወንበሩ ወይም ፔዳሎችን ለመግጠም እንዲያመች አድርጎ ማስተካከል፣ የጥንቃቄ ቀበቶ ማሰር፣ ስፖኪዎችን ማስተካከል፣ የእጅ ፍሬም መያዝና በትክክል መያዙን ማረጋገጥ፣ ክላክስ መስራቱን ማረጋገጥ፣ መሪ ዙረቱን ጠብቆ የሚሰራ መሆኑን ማረጋገጥ፣ የፊትና የኋላ እንዲሁም ተሽከርካሪው አጠቃላይ መብራቶች መስራታቸውን ማረጋገጥ፣ የነዳጅ ጠቋሚ ጌጅን በማየት ያለውን ነዳጅ በቂ መሆኑን ማረጋገጥ፣ የዘይት ጠቋሚ ጌጅ በትክክል ስራውን የሚሰራ መሆኑን ማረጋገጥ፣ የማርሽ ዘንግ በትክክል ማርሽ ማስገባቱን ማረጋገጥ፣ ተቆራረጠ የመስመር ምልክት ባለበት መንገድ ላይ ከአንዱ ረድፍ ወደ ሌላ ከመለወጥ በፊት መስታወት ማየትና የፍሬቻና እጅ ምልክት እንዴት ማሳየት እንደሚገባ በትክክል ማወቅ፣ ረድፍ ለመለወጥና ሌላውን ተሽከርካሪ ለመቅደም ካልሆነ በስተቀር መስመሩን መርገጥ ወይም መሃል ለመሃል አድርጎ መሄድ ትክክል አለመሆኑን ማወቅ፣ ያልተቆራረጠ ወይም ድፍን መስመር ባለበት ቦታ መስመሩ እንደ ደሴት የሚያገለግል በመሆኑ ማቋረጥ ወይም መርገጥ ክልክል መሆኑን ማወቅ፣ አደባባይና በአጠቃላይ መቅደም በተከለከለባቸው ቦታዎች ላይ መቅደም የተከለከለ በመሆኑ ከመቅደም መቆጠብ፣ ከቀደሙ በኋላ በቂ ርቀት ጠብቆ የኋለኛውን መኪና በኋላ መመልከቻ መስታወት ውስጥ ከታየ በኋላ አስፈላጊውን ምልክት በማሳየት ወደ ቀኝ መስመር መመለስ፣ በአጠቃላይ በመስመር በተከፋፈለ መንገድ ላይ ካልሆነ በስተቀር የነበረበትን ረድፍ ትቶ ለመቅደም የሚችለው በግራ በኩል ብቻ መሆኑን ማወቅ። ወደ መታጠፊያ ቦታዎች በሚደርስበት ጊዜ የሚከናወኑ ቴክኒኮች፣ በማንኛውም ሁኔታ
ማንኛውም አሽከርካሪ በሌሎች ተላላፊዎችና ኳላ በሚከተሉ ተሽከርካሪዎች ላይ አደጋን የማያስከትል መሆኑን ካላረጋገጠ በቀር ለመጠምዘዝ ወይም አቅጣጫን ለመለወጥ መሞከር የለበትም። ከሁሉ በፊት ኳላና ከጎን ያለው ሁኔታ መመስታወት በማረጋገጥ ከፊት ወይም ኳላ ላሉ ተሽከርካሪዎች እንዳስፈላጊነቱ ቅድሚያ መስጠት። ስለምግባር መልካሙና መጥፎውን ለመለየት የሚያስችልና መጥፎውን በመተው መልካሙን እንድንከተል የሚያበረታታ እሴት ነው። ስለምግባር ለማንኛውም ሰው ከሌሎች ጋር አብሮ ለመስራትና ለመኖር አስፈላጊ ነው። የሙያ ስለምግባር ማለት ባለሙያ በተሰማራበት ሙያ የሚሰራው ስራ ውጤታማ እንዲሆን እንደተሰማራበት የሙያ አይነት አባላቱ በጥብቅ መከተል የሚገባቸውን መርሆችና ስነ ስርዓቶች ያመለክታል። ሙያዊ ስነምግባራቸውን አክብረው የሚያሽከረክሩ አሽከርካሪዎች የሚከተሉትን መልካም ተግባራት ያከናውናሉ። ከነዱ አይጠጡም፣ ከጠጡም አይነዱም። በሕክምና ባለሙያ ታዞና በስራቸው ላይ ችግር እንደማያደርስ ካልተገለጸላቸው በስተቀር መድኃኒት ወስደው አያሽከረክሩም። ያለምንም እረፍት ከአራት ሰዓት በላይ አያሽከረክሩም። የሚት በተሰማቸው ጊዜ ሙሉ እረፍት ይወስዳሉ። ስለ ጉዟቸው ቅድ ያወጣሉ፣ ጊዜ ይቆጥባሉ፣ የችግር መንስኤ እንዳይሆኑ ይዘጋጃሉ። የተሳፋሪ ደህንነት የአሽከርካሪ ኃላፊነት መሆኑን ይገነዘባሉ። ለማሽከርከር አስቸጋሪ በሆነ መንገድ ላይ መኪናቸውን አያሽከረክሩም። የመኪናቸውን ጠቅላላ አካል ይጠብቃሉ። የመኪናቸውን የተለያዩ ክፍሎች በአግባቡ መስራታቸውን ከመንቀሳቀሳቸው በፊት ያረጋግጣሉ። በመታጠፊያ መንገዶች ላይ ብርቱ ጥንቃቄ ያደርጋሉ። የአየር ሁኔታ በመጥፎ ደረጃ ላይ ከተገኘ የተሻለ የአየር ሁኔታ እስኪገኝ ድረስ አያሽከረክሩም። ሌሎችንና ራሳቸውን ከአደገኛ ሁኔታዎች ይከላከላሉ። ጠንቃቃና አስተዋይ ይሆናሉ። ረጅም መብራት አስፈላጊ ባልሆነበት ቦታ ላይ አይጠቀሙም። በከፍተኛ ጥንቃቄ ማሽከርከር የሚገባቸው ቦታ ላይ በጥንቃቄ ያሽከረክራሉ። የሚያሽከረክሩት መኪና የሌሎችን መንገድ ያለመዝጋቱን ያረጋግጣሉ። እግረኛ ቅድሚያ ይሰጣሉ። በእነሱ የኃላፊነት ጉድለት ህይወት ያለው ነገር እንዲጠፋ አይፈልጉም። የማሽከርከር ሙያ ብቃታቸው ከፍ ለማድረግ ይጥራሉ። ፍጥነት ወሰን ገደብን ያከብራሉ። የመንገድ ስነ ስርዓት ምልክቶችንና ትዕዛዞችን ያከብራሉ። ለትራፊክ መብራት ትዕዛዝ ተገቢው ምላሽ ይሰጣሉ። የትራፊክ ፖሊስ ትዕዛዝንና የሌሎችን የትራንስፖርት ባለስልጣናት መመሪያዎችን ያከብራሉ። በእንቅስቃሴና በማቆም ሂደት ተገቢውን ምልክት በተገቢ ቦታና ጊዜ ይጠቀማሉ። አሽከርካሪዎች አላስፈላጊ ባህሪያት የምንላቸው ሞገደኝነት፣ ከሚፈለገው በላይ ራስ ወዳድነት፣ ኃይል ስሜታዊ አለመረጋጋት፣ ቸልተኝነት፣ ትኩረት ለመሳብ መሞከር ወይም ልታይ ባይነት፣ ኃላፊነት መዘንጋት፣ ሱሰኝነትና የመሳሰሉት ናቸው። እነኚህን አላስፈላጊ ባህሪያት የሚያንጸባርቁ አሽከርካሪዎች ሙያውን ወደ ተራና በመሆኑም ሌላው መንገድ የሚዘጉና ካለነሱ በስተቀር ሌላ የመንገድ ተስተናጋጅ እንደሌለ የሚቆጥሩ፣ ቅጣት ከሌለ በስተቀር ሕግን በራሳቸው ተነሳሽነት የማያከብሩ፣ መገጨትና መጋጨትን በቀላሉ የሚመለከቱ፣ ማቆም በማይገባቸው ቦታ ላይ መኪናቸውን የሚያቆሙና ለአጠቃላይ እንቅስቃሴ እንቅፋት የሚሆኑ፣ ካልጠጡ የማይነዱ፣ ከተቃራኒ ጾታ ጋር ተቀምጠው ከነዱ ጠቅላላ ሕጎችን በመሻር በማናለብኝነትና በእብጠት በመወጠር በከፍተኛ ፍጥነት በማሽከርከር ልታይ ባይነት የሚያጠቃቸው፣ ጫት መቃምና ማጤስን በሚያሽከረክሩበት ወቅት የሚያዘወትሩ ናቸው። በማሽከርከር ችሎታ ላይ የአልኮል መጠጥ ተጽዕኖ። የአልኮል መጠጥ በማሽከርከር ችሎታ ላይ እንዴት ተጽዕኖ ያደርጋል? አልኮል መጠጥ በማዕከላዊ ስርዓተ ነርቭ ላይ የመደብደብ ወይም ዲፕሬሽን ተጽዕኖ ያደርሳል። የአልኮል መጠጥ በደማችን ውስጥ በፍጥነት በመሰራጨት አእምሯችንን መደበኛ የሆነ ተግባር የሚቀንስ ሲሆን ውሳኔ የመስጠት ብቃትም ስሜትንና ባህሪ ላይም ተጽዕኖ ያደርሳል። የአልኮል መጠጥ አሽከርካሪውን የማየት፣ የማተኮር፣ የማገናዘብ ውሳኔ የመስጠት ችሎታውንና ቅልጥፍናውን በመቀነስ የትራፊክ አደጋ እንዲፈጠር ምክንያት ይሆናል። የአልኮል መጠጥ ጠጥቶ የሚያሽከረክር አሽከርካሪ ባህሪያት፣ በራሱ ረድፍ ውስጥ ያለመቆየት፣ በከፍተኛ ፍጥነት ማሽከርከር፣ በጣም ዝግ ባለ ፍጥነት ማሽከርከር፣ ሰፋ ያለ ቦታ በመውሰድ መኪና ማዞር፣ ፍጥነት መቀነስና በማይታመን ሁኔታ ፍጥነት መጨመር፣ ከጎንና ከፊት በፊት ያለን መኪና በጣም ተጠግቶ ማሽከርከር፣ በግዴለሽነትና ምልክት ሳያሳይ መቅደም፣ የመኪናውን የፊት መብራት በአግባቡ ሳያበሩ ማሽከርከር፣
የመኪናው መሪ የመቆጣጠር ብቃት በማጣት ረድፍን ይዞ ማሽከርከር ያለመቻል፣ በትራፊክ ምልክት ተገዥ ያለመሆንና የመሳሰሉት የአልኮል መጠጥ ጠጥቶ የሚያሽከረክር ግለሰብ ባህሪያት ናቸው። የአልኮል መጠጥና የትራፊክ አደጋ። የትራፊክ አደጋ ምክንያት ከሚሆኑ ነገሮች ውስጥ የአልኮል መጠጥ ጠጥቶ ማሽከርከር አንዱ ነው። የአልኮል መጠጥ አሽከርካሪውን የማሽከርከር ሁለንተናዊ ብቃት በመቀነስ የትራፊክ አደጋ እንዲፈጠር ምክንያት በመሆኑ ብዙዎቹ አካለ ጎዶሎ እንዲሆኑ፣ ህይወታቸው እንዲያልፍ፣ ቤተሰቦቻቸው እንዲበትኑና ንብረት እንዲወድም እንደሚያደርጉ በዘርፉ የተደረጉ ጥናቶች አረጋግጠዋል። 44% የሚሆኑ አደጋ የሚደርሰውም የአልኮል መጠጥ ጠጥተው የሚያሽከረክሩ አሽከርካሪዎች ነው። ስለዚህ ከጠጡ አንዱ ተረድቶ አይጠጡ የሚለውን የትራንስፖርት ደንብ ማክበር በዘርፉ ለሚደርሰው አደጋ መቀነስ አስተዋጽኦ ይኖረዋል። የአልኮል መጠጥና ህግ። አሽከርካሪዎች ሊያውቋቸው ከሚገቡ ልዩ ልዩ የትራንስፖርት ደንቦችና ህጎች መካከል አንዱ በአልኮል መጠጥ በመድኃኒት ወይም በአደንዛዥ እጽ ተመርዞ ማሽከርከር ክልክል መሆኑን ነው። ስለሆነም አልኮል መጠጥ ጠጥቶ ማሽከርከር በህግ የሚያስጠይቅና የሚያስቀጣ መሆኑን ተረድቶ በጠጡ ወቅት ያለማሽከርከር ተገቢ መሆኑን መረዳት ተገቢ ነው። የአልኮል መጠጥ በጠጡ ወቅት ያለማሽከርከር፣ መጠጥ ሊጠጡ ካሰቡ በህዝብ ትራንስፖርት ወይም ታክሲ መጠቀም፣ ሌላ አሽከርካሪ ማለትም አልኮል መጠጥ ያልወሰደ መኪናዎትን እንዲያሽከረክር ማድረግ፣ የጠጡበት ቦታ ማደር፣ ሌላ አሽከርካሪ እንዲያደርሱት ስልክ ደውሎ መጥራት፣ የአልኮል መጠጥ መጠጣት አስፈላጊ መስሎ ከታየዎት ከቤተሰቡና ከጓደኞቹ በመኖሪያ ቤት ለመጠጣት መሞከር። በአልኮል መጠጥ የተመረዘ አሽከርካሪ ሲያጋጥሞት ማድረግ ያለብዎት ክንዋኔዎች ጋር ተሽከርካሪዎችን ላለመጠጋት ጥረት ያደርጉም። ስለሆነም ከመጠጋት ይልቅ ለፖሊስ ደውሎ ማሳወቅ ይመረጣል። በተለይ ከምሽቱ 4 ሰዓት እስከ ምሽቱ 8 ሰዓት ድረስ አልኮል መጠጥ ጠጥተው የሚያሽከርክሩ አሽከርካሪዎች የሚበዙበት ሰዓት ስለሆነ የተለየ ጥንቃቄ ማድረግ ተገቢ ነው። No!